ሰላም ተመልካቾቼ፣ እንዴት ናችሁ? እንኳን ደህና ቆያችሁኝ። በዛሬው ቪዲዮ ይዤላችሁ የመጣሁት በእንጀራ ምጣድ የተሰራ ፒዛ ነው። እኔ እንዴት እንደሰራው ታሳያችኋለሁ። ቪዲዮን ከመጀመራችሁ በፊት ላይክ፣ ሰብስክራይብ ካላረጋችሁ ደግሞ ሰብስክራይብ ማድረግ እንዳረሱ። እስከ ቪዲዮ መጨረሻ ተከታተሉኝ። በመጀመሪያ ለፒዛ የሚያስፈልገውን ሊጥ አቦካለሁ። የተጠቀምኳቸውን ግብዓቶች በጽሁፍ ከላይ አስቀምጬላችኋለሁ። ለብ ባለ ውሃ ነው ሊጡን ማቦካው። ዱቄቱ ላይ ቤኪንግ ፓውደር አድርጌ እንዲሁም እርሾ አለ ዘይት ጨምሬ እሸት አድርጌ አቦካዋለሁኝ። ቀጠን አድርጌ ነው የማቦካው፣ ምክንያቱም ምጣድ ላይ የእንጀራ ምጣድ ላይ ስለሆነ የምጋግረው ላላ ማለት አለበት፣ የሚዳመጥ ስላልሆነ ከሌላ ጊዜ ለፒዛ ከማቦካው ይሄንን ላላ አድርጌ ነው ያቦካሁት። ከዛ ኩፍ እንዲል ክድን አድርጌ አስቀምጠዋለሁ። ከዛ በመቀጠል የፒዛውን ሶሱን የቲማቲም ሶስ እሰራለሁኝ። ከዚህ በፊትም በሚኒ ፒዛ ስሰራ ሶስ ስሰራ አሳይቻችኋለሁ። ቀለል ያለ የቲማቲም ሶስ ነው የምሰራው። ሽንኩርት፣ ቲማቲም በደቃቁ ከትፌ አንድ ላይ አበስላችኋለሁ። ሽንኩርቱ ላይ ግማሽ ማንኪያ በርበሬ አደርጋለሁኝ። የቲማቲም ድል ስላልጨመርኩበት ለመልክ ነው በርበሬ የምጨምረው። ባንጨምር ምንም ችግር የለውም፣ ቲማቲም ብቻውን በቂ ነው። ወይንም ደግሞ ድል መጠቀም የቲማቲም ድል መጠቀምም ይቻላል። አሁን ምጣዱን እለኩሳለሁ። ፒዛውን ለመጋገር የሚያስፈልጉኝን ነገሮች በሙሉ ቶሎ ቶሎ አዘጋጃለሁ። ሊጡን በደንብ ነው ኮፍ ያለልኝ። ቺዝ እና የወይራ ፍሬውንም አዘጋጃለሁኝ። ምጣዱ በጣም ከመሞቁ በፊት የምጠቀምባቸውን ነገሮች በሙሉ ቀድሜ አዘጋጃለሁ። ቺዙን ፈቀፍቃለሁ። የወይራ ፍሬውንም በቀጫጭኑ ከትፈዋለሁኝ። ያልተከተፈው ድፍኑ ፍሬው ብቻ የወጣለት ስለሆነ በቀጭን በቀጭኑ ቆራርጬ አዘጋጀዋለሁ። ለፒዛው የሚያስፈልጉኝ ነገሮች ቶሎ ቶሎ ቀድሜ አዘጋጅቻለሁ። ቲማቲም ሶሱን፣ ጦስኝ፣ ቺዝ እና ኦሊቭ ፍሬውን አዘጋጅቻለሁ። ምጣዷ አክምባሎን አይቼ ሞቅ ማለት ስትጀምር ነው በዘይት አስሼ ቂጣውን መዘርጋት ማስተካከል የምጀምረው። በጣም በፍጥነት ነው፣ ሳይግል ነው ሁሉንም ሰርቼ መጨረስ ያለብኝ። እጄን ውሃ ውስጥ እየነከርኩኝ ቂጣውን እንደዚህ በደንብ አስተካክለዋለሁ፣ እኩል እንዲሆን ሁሉም ቦታ ላይ። ከዛ የቲማቲሙን ሶስ ጨምሬ ሁሉም ቦታ ላይ አዳርሰዋለሁ። በጣም መጋል የለበትም። እረስቼው ከጋለ እንኳን መልሼ አጥፍቼ ቀዝቀዝ እስክትል ድረስ እንደገና ሞቅ እንድትል አድርጌ ነው የምጋግረው። በጣም ከጋለ ይበላሽብናል። በቃ እኔ ቀብቼ የምንጨማምረውን ጨምሬ እስክጨርስ ድረስ
እኩል ነው ሞቅ ማለት ያለበት። ከላይ ገልብጬ ስለማላበስለው በእንፋሎት ብቻ ነው የሚበስለው። በዛ ነው መጀመሪያ በጣም መጋል የሌለበት ማለት ነው። ሁሉንም እንደዚህ ቺዙን በደንብ አዳርሰዋለሁ ሁሉም ቦታ ላይ። ከዛ የኦሊቭ ፍሬውንም ሁሉም ቦታ እንዲዳረስ አደርጋለሁኝ። ለጣዕም ደግሞ ጦስኝ አደርግበታለሁ። ከላይ ነሰነስበታለሁ ጦስኙን። እንዲሁም ሽንኩርት በቀጫጭኑ የተከተፈ ሽንኩርት ጨምርበታለሁ። ለዛሬ በዚህ መልኩ ብቻ ነው እኔ የምሰራው። የተለያየ የምንፈልጋቸውንም ነገሮች መጨመር ይቻላል። ከዛ ከድነዋለሁ። እስካሁን ድረስ በጣም አልጋለም። ከድኘው ከላይ ያለው ስለማይገለበጥ በእንፋሎት ነው የሚበስለው ማለት ነው። ሊጥ አይሆንም ምጣዱ በጣም ሳይገል ስለጀመርኩኝ ማለት ነው። ከዛ ፒዛው እስኪበስል ድረስ የተጠቀምኩባቸውን እቃዎች አጣጥባለሁኝ። በኋላ አጥበዋለሁ ብዬ ምንም አይነት እቃ አላስቀምጥም። ያው እኔ ነው የሚጠብቀው በኋላ። ስለዚህ ከስር ከስር የተጠቀምኩባቸውን የሰራሁባቸውን እቃዎች ወዲያውኑ አጥቤ የማስቀምጠው። በምጣድ የተጋገረው ፒዛ ይሄን ይመስላል። በጣም ቆንጆ ሆኖ ነው የበሰለው። ድርቅ አይልም። እያየው ነው ማበስለው እንደምፈልገው እስኪሆን ድረስ እያየው ነው ማበስለው። በጣም ቆንጆ ነው። ብዙ ጊዜ እኔ በኦቨን ከሚሰራው ይልቅ ይሄንን ቶሎ ቶሎ ሰራለሁኝ። ምክንያቱም ለፍጥነት ጠዋት ላይ ለትምህርት ቤት ቁርስ ለፍጥነት ይሄ ይቀለኛል። ጣዕሙም በጣም ነው የምንወደው እኛ። ይሄኛውን አይነት ልጆች ይለምደዋል። ለስራም በጣም ይቀላል። በመቀጠል ደግሞ ለፒዛው ማባያ ጁስ እሰራለሁ። የፓፓያ እና የሙዝ ጁስ እሰራላችኋለሁ። ጁሱ ላይ ተልባ መጨመርበታለሁ። ተቆልቶ የተወቀጠ ተልባ አድርግበታለሁ። እንግዲህ ተመልካቾቼ ዛሬ የሰራሁት የምጣድ ፒዛ ይሄን ይመስል ነበረ። በጣም ቆንጆ እና የሚጣፍጥ ፒዛ ነው። ልጆቼ በጣም ነው የሚወዱት። ለእኔም ለስራ በጣም ነው የሚቀለኝ። በተለይ ደግሞ ለጠዋት ትምህርት ቤት በፍጥነት የሚደርስ የፒዛ አይነት ነው። እንግዲህ ከወደዳችሁት ወይንም ደግሞ በዚህ መልኩ ሰርታችሁ የማታውቁት ከሆነ ሞክሩት፣ በጣም ትወዱታላችሁ። እኛ እንግዲህ እየተመገብን ነው። ማማ ከትምህርት ቤት መጥታ ጉንፋን ስለያዛት ደክሟት ተኝታለች። የእሷን ፋንታ አስቀምጠንላት እኛ እየተመገብን ነው። እናንተም ሰርታችሁ በየቤታችሁ እንደምትሞክሩት ተስፋ አደርጋለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። ሀሳብ አስተያየታችሁን ደግሞ ኮመንት ላይ እንድታስቀምጡልኝ እንጠይቃችኋለሁ። እንዲሁም ሰብስክራይብ ካላደረጋችሁ ሰብስክራይብ እያደረጋችሁ እንድታበረታቱኝ እላችኋለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት፣ ቻው።